ጤና ስጥልን ውድ ሜዳኒውስ ቤተሰቦቻችን እንግዲህ ዛሬ ትንሽ የሚከብድ ነገር ነው ይዘንላቸው የመጣ ነው ይህንም ለመስራት የተገደንበት ምክንያት በሳውዲ የሚኖሩ ትውልድ ኢትዮጵያን እና ኢትዮጵያውያን ዜጎች በጣም በአሰቃቂ ሁኔታ ላይ እና በኢሰብዊ ሁኔታ ታስረው እንዳሉ ሰምተናል እንግዲህ በግምት ከ 3ላሳ ሺህ በላይ የሚሆኑ ዜጎቻችን ታስረዋል ለእነዚህ ሰዎች ደግሞ ድምፅ የሚሆን ሰው እስከዛሬ ድረስ አልተገኘም ቤተሰቦቻቸውም እዚ ያሉትም በመላው ዓለም ላይ ያሉት ዘመድ አዝማዶቻቸውም ይህን ነገር እንዴት ዝማላችሁ በሚል ጥያቄዎችን አንስተውልን ነበረ ለሌሎች እንዲደርስ ሼር በማድረግ ላይክ በማድረግ እንድተጠባበሩንና እና ለእነዚህ ዜጎቻችን ድምፅ እንድሆናቸው እያለን ዝርዝር መረጃውን እንመልከት ከተወሰኑ ጊዜያት በፊት እንግዲህ አምባሳደሮቻችንም ከሳውዲ መንግስት ጋር በመነጋገር የተወሰኑ ዜጎቻችንን ወደ ሀገር የማስመለስ ፕሮግራም ተጀምሮ ነበረ ያ ነገር የተወሰነ እንግዲህ በየጊዜው ትንሽ ትንሽ እየተመለሱ እንዳለ እያየን ያለ ነው ባለፈው ሳምንትም ለአብነት ያህል ወደ ሺ5መቶ አካባቢ የሚጠጉ ዜጎቻችን ወደ ሀገራቸው ተመልሰዋል ይህ ብቻ በቂ አይደለም እንግዲህ ከ30 በላይ የሚሆኑ ኢትዮጵያውያን ሰብአዊነት በጎደለው እና አስከፊ በሆነ ሁኔታ ውስጥ ከሰላሳ ሺህ በላይ የሚሆኑ ኢትዮጵያውያን ሰብአዊነት በጎደለውና አስከፊ በሆነ ሁኔታ ውስጥ በሳውዲ አረቢያ እስር ቤቶች ውስጥ እንደሚገኙ አምኒስቲ ኢንተርናሽናል ዘግቧል የሳውዲ አረቢያ ባለስልጣናት ኢሰብአዊ ና ጭካኔ በተሞላበት ሁኔታ ላልተወሰነ ጊዜ በዘፈቀደ አስረው እያቆዩቸውን በመቶ ሺዎች የሚቆጠሩ ኢትዮጵያን ስደተኞችን በግዳጅ ወደ ሀገራቸው እያስመለሱ መሆኑም ተገልጾ ነበረ መቀመጫውን በለንደን ያደረገው የሰብአዊ መብቶች ተሟጓጅ ተቋም ይህን ያስታወቀው እንግዲህ ትላንት ታሳስ 7 2015 ይፋ ባደረገው ሪፖርት ነበረ ይህ ሪፖርት አልሻርጂ እና አልሹማይሲ በተባሉ ሁለት የተጨናነቁ የሳውዲ አረቢያ እስር ቤቶች በአስከፊ ሁኔታ በእስር ላይ የቆዩ ኢትዮጵያን ወንዶች ሴቶችና ህፃናት ያሳለፉትን ስቃይ የሰነደም ነበር እነዚህ ኢትዮጵያን ከሰኔ 2013 እስከ ግንቦት 2014 ዓ.ም ድረስ በግዳጅ ወደ ኢትዮጵያ እንዲመለሱም የተደረጉ ናቸው በአምኒስቲ ኢንተርናሽናል የመካከለኛው ምስራቅና ሰሜን አፍሪካ ቀጠና ዳይሬክተር ሄባሞርፍ ና የሳውዲ አረቢያ ከ209 ዓ ም ጀምሮ በመቶ ሺዎች የሚቆጠሩ ኢትዮጵያን ስደተኞችን በዘፈቀደ እያሰረችና በግዳጅ ወደ አገራቸው እያስመለሰች እንደምትገኝም አስታውቀዋል ኢትዮጵያኑ ላልተወሰነ ጊዜ ታስሮ የሚቆዩበት ሁኔታ አስከፊና ኢሰባዊ ሲሉት የጠሩት ዳይሬክተሯ አያያዛቸው የረዥም ጊዜ አካላዊና ስነ ጉዳትም ሊያስከትል እንደሚችል አስጠንቅቋል በአሁኑ ወቅት ከ30 በላይ ኢትዮጵያን በተመሳሳይ ሁኔታ ታስሮ ይገኛሉ ያሉት ሄባሞርፊያ በግዳጅ ወደ አገራቸው የመመለስ ስጋት እንዳለባቸውም ገልጿል ሳውዲ አረቢያ በኢትዮጵያን ላይ እነዚህን እርምጃዎች የምትወስደው ሰነድ በሌላ ያላቸው ስደተኞች ሰራተኞች ላይ በጀመረችው ዘመቻ አማካኝነትም ነበር ካፍላ ተብሎ የሚጠራው ስርዓት እንግዲህ ሰነድ የሌላቸው ስደተኞች ሰራተኞች የመኖሪያ ፍቃዳቸውን ህጋዊ የማድረግ እድል በአብዛኞቹ የላቸውም። ሰነድ ያላቸው ሰራተኞቹም ቢሆኑ በደል ከሚፈጽሙባቸው ቀጣሪዎች ከተለያዩ ህጋዊ የመኖሪያ ፍቃዳቸውን የማጣት ስጋትም እንዳለባቸው የአምኒስቲ ሪፖርት አረጋግጧል ላልተወሰነ ጊዜ በአስከፊ ሁኔታ በዘፈቀደ የመታሰር ሰረጣ የገጠማቸው ኢትዮጵያን ስደተኞች እስራቸውን የሚሟገቱበት እድልም እንዳሌላቸው ሪፖርቱ ጠቅሟል በዚህም ምክንያት አብዛኞቹ በግዳጅ ወደ ኢትዮጵያ መመለስን ከመቀበል ውጭ አማራጮች እንዳሌላቸው እንደሚስማሙም በሪፖርቱ ተመልክቶ ስደተኞቹ በመረጃ ላይ ተመስርተው በነፃነት እጣፈንታችንን በፈቃደኝነት መወሰን ባለመቻላችን ወደ ኢትዮጵያ የሚመለሱበት አግባብ ግዳጅ ሊባል የሚችል ነው ብሏል አምኒስቲ የዓለም አቀፉ የሰብአዊ መብት ተቋም ለሪፖርቱ ዝግጅት ካነጋግራቸው ውስጥ በሳውዲ አረቢያ በእስር ላይ የነበሩ 11 ኢትዮጵያውያን ስደተኞች እንደሚገኙበትም ገልጿል እነዚህ የቀድሞ ታሳሪዎች በሪያድ ከተማ የሚገኘው አልሻይድ እስር ቤት የተጨናነቀ ንጽህና የጎደለው እንደነበረም ተናግሯል ኢትዮጵያኑ ከጅዳ አጠገብ የሚገኘውን አልሹማይሲ እስር ቤት ኢሰብአዊ ሲሉም ገልጸውታል ስደተኞቹ በእስር ቤት ቆይታቸው ወቅት ስቃየት ድብደባም እንደሚገጥማቸው መናገር በሪፖርቱ ላይም ጠቅሷል ስድስት የቀድሞ እስረኞች በብረት በኤሌክትሪክ ገመድ በመደብደባቸው እና በቦክስ መመታታቸውም እንዲሁም ከፍተኛ ሙቀት ባለበት ቆዳቸው እስኪቃጠል አስፋልት ላይ እንዲቆሙ መደረጋቸውንም እንደተናገሩ አምኒስቲ ገልጿል ኢትዮጵያውያኑ ለስቃየት የዳረጋቸው የእስር አያያዛቸውን በመቃወማቸው አሊያም የታመመ ታሳሪዎችን ህክምና እንዲያገኙ በመጠየቃቸው መሆኑንም ሪፖርቱ አስፍሯል ይህ እንግዲህ ምንድን ነው ማረሚያ ቤት ውስጥ ብዙ ስቃይ ይደርሳል ከዛም በዘለለ ሰው ይታመማል ብዙ ነገር ይደርሳል ሁለተኛ ደግሞ የጽዳት ጉለት ይኖራል የቦታው ያለመመቻቸቶች ይኖራሉ እነዚህ ነገሮች ለበሽታ ይዳርጋሉ እነዚህ ሰዎች እንግዲህ እንዲታከሙ ብቻ በመጠየቃቸው ይህ ሁሉ ግፍ እየደረሰባቸው ነው ማለት ነው በሳውዲ አረቢያ እስር ቤቶች የቆዩት እነዚህ ኢትዮጵያን እንግዲህ በቂ ምግብ ውሃ መኝታ ለመኖሩም ለዓለም አቀፍ ሰብአዊ መብት ተቋም አጋልጠዋል በእስር ቤቶች ውስጥ ለልጆች ለነፍሰ ጥሮች እንዲሁም በጠና ለታመመ ሰዎች በቂ ህክምና አገልግሎትም እንደማይገኙ አክለዋል ሁሉም የቀድሞ እስረኞች ለአምኒስቲ ኢንተርናሽናል እንደተናገሩት እስር ቤቶቹ ቅማልና የቆዳ በሽታ በሰፊው የተሰራጨባቸው ናቸው የሳውዲ አረቢያ ባለስልጣናት አማራጭ መከላከያ ባለማቅረባቸው ስደተኞቹ የቅማል ስርጭቱን ለመከላከል የቆሻሻ መጠያ ፕላስቲክ ገዝተው እንደ ብርድ ልብስ በመጠቀማቸው ጭንቅላታቸው ያለው ፀጉራቸው መቃጠሉን ተናግረዋል ከሳውዲ አረቢያ እስር ቤት ወደ ኢትዮጵያ ከተመለሱ እስረኞች ውስጥ ቁጥራቸው ቀላል የማይባሉት ሳምባ ነቀርሳን በመሳሰሉ መተንፈሻ አካል ህመምና ተላላፊ በሽታዎች የሚሰቃዩ እንደነበረም አምኒስቲ ሁለት የግብረሰና የሰራተኞችን ጠቅሶ ሪፖርቱም አስፍሯል አምኒስቲ በዚህ ሪፖርቱ ከሚያዝያ 2013 እስከ ግንቦት 2014 ባሉት ጊዜያት ብቻ አስር ስደተኞች በአልሻይዲ እና አልሹማይሲ ቤቶች መሞታቸውን ይፋ አድርጓል በሪፖርቱ መሰረት አንድ በድብደባ በደረሰ ጉዳት የሞተ ስደተኛ ጨምሮ አብዛኞቹ ህክምና መከልከላቸውን ህይወታቸውን አጥተዋል ያለው የሰብአዊ መብት ተሟጋቹ ተቋም በእስር ላይ ከሞቱ አስር ስደተኞች ጉዳይ የሳውድ አረቢያ ባለስልጣናት እንዲያጣሩም ጥቅሪ አቅርበዋል ይህ ሪፖርት እንግዲህ ያወጣው አምኒስቲ ኢንተርናሽናል ነው ይህንን በጣም ጥናት አድርገው ነው እንግዲህ ያወጡት ይህንን ደግሞ የኢትዮጵያ መንግስት ይህ ሪፖርት ሲያይ ምን ይሰማዋል የሚለውን አንዳንድ የመንግስት ተቋማት ቢሮ ደውለን ነበረ ስልክ ማንሳት አልቻሉም ስለዚህ ጉዳይ ለማጣራት ብለን የደወልንባቸው ቦታዎች ስልክ ሊያነሱልን አልቻሉ እነዚህ ግለሰቦቻችን እኛ ድምፅ ልንሆናቸው ይገባል በተቻለ መጠን ለእነዚህ ወገኖቻችን ፈጥነን ከደረስንላቸው ያሉበትን ሁኔታ ቢያንስ እንኳን በጤናቸው ሳይጎዱ በአግባብ ተይዞ ወደ ሀገራቸው በሰላም የሚመለሱበት መንገድ መንግስት ቢያመቻችላቸውና ያለውንም እዛ ያለውን አያይዛቸውን ሄደው እንዲያዩቸው እዛ ያለ አምባሳደርም እዛ ያለው አምባሳደር ሄዶ እንዲያያቸው ከሳውዲ መንግስት ጋር ተነጋግሮ ያለውን ሁኔታ በፍጥነት እንዲያሳውቁን እያልን እናንተም እንግዲህ ይህም ፕሮግራም ለሌሎች እንዲደርስ ላይክ እና ሰብስክራይብ ሼር ማድረግ አትተርሱ እያልን ስለተከታተላችሁን እናመሰግናለን ሰላም ሆኑልን